ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቃተኛ አሰራርን ነው። ለቃተኛ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። የተፈጨ በርበሬ፣ የተነጠረ ቅቤ፣ የደቀቀ ጨው፣ ኮረሪማ ዱቄት ቅመም፣ የቁንዶ በርበሬ የተፈጨ ዱቄት ቅመም። ይሄ ለማቀላቀያ እቃ ነው ማለት ነው። እነዚህ ናቸው የሚያስፈልጉት። አሁን እንግዲህ ቃተኛን ስንሰራ እንጀራ ነው የምንጋግረው። እንጀራውን እስከምንጋግር ድረስ ይሄንን የሚያስፈልገውን ነገር አንድ ላይ አቀላቅለን እንሰራለን ማለት ነው። ከዛ በፊት ግን እኔ ያቀረብኩት ቅቤ ነው። ቅቤ ከሌለ በዘይትም ይቻላል። የበለጠ ደግሞ ኦሊቭ ኦይል ካለ ይመረጣል እና በቅቤና በዘይት መስራት ይቻላል ማለት ነው። እና አሁን አቀላቅላለሁ። አንድ እንጀራ ይበቃኛል። እኔ ለአንድ እንጀራ የሚሆነውን በግምት አደርጋለሁ ማለት ነው። ቅቤውን በርከት ማድረግ እንችላለን ወይ በዘይት ከሆነ ዘይቱን በርከት ማድረግ እንችላለን። ከሚያንስ ቢተርፍ ይሻላል። የተረፈውን ለሌላ መጠቀም ስለምንችል ማለት ነው። እንዳያቃጥል ትንሽ ቁንዶ በርበሬም እንደዛው እንዳይበዛ፣ ኮረሪማ እንደዛው ትንሽ ማለት ነው። ጨው ትንሽ፣ ምክንያቱም የኛ ምጣድ ትንሽ ነው፣ እንጀራው ትንሽ ነው የሚሆነው ማለት ነው። ጨው ካነሰ በኋላም ነስነስ ማድረግ ይቻላል። በትኩሱ ሊሟሟ ይችላል ማለት ነው። አሁን እንዲህ ከተደረገ በኋላ ይለወሳል። በደንብ ማዋሃድ ያስፈልጋል። ጨው በጣም መድቀቅ አለበት፣ ምክንያቱም በቅቤ ነው ያደረኩት። በዘይትም ቢሆን ጨው የመሟሟት ችሎታ የለውም እና አሁን በተቻለ እንደዚህ መተዋለሁ ማለት ነው። ከዛ በኋላ እንደዚህ ደረጋ። አሁን ይበቃዋል። ይሄንን ክድን እናረግና እናስቀምጣለን። እንጀራዬን እጋግራለሁ ማለት ነው። እንግዲህ ቃተኛ ተወዳጅ ምግብና ቶሎ የሚደርስ ነው። መቼ ነው በአብዛኛው የሚበላው? እንጀራ ጋግረን ከጨረስን በኋላ ምናልባት ወጥ ከሌለ፣ ምናልባት ከፈለግን መብላት ከፈለግን፣ እንግዳም ይሁን ጓደኛም ይሁን ከመጣ እንደዚህ አድርገን በመሃል ሰርተን እናቀርባለን ማለት ነው። ስለዚህ በዛ መሰረት አሁን እኔ እንጀራዬን እጋግርና ልክ እንዳገሬ ስጨርስ ቃረግና እንጀራዬን ጋግሬ ቀብቼ እበላለሁ። ትኩሱን ማለት ነው። ትኩሱን ቢበላ ይመረጣል እና ቀዘቀዘና ከተረፈ አይበላም ማለት አይደለም፣ ግን ትኩሱ ቆንጆ ነው። አሁን ጠብቁኝ፣ እንጀራዬን እጋግራለሁ። ይሄ ቀመጥ የአሁኑን ስራ ጨርሻለሁ ማለት ነው። ሊጤ ቀጠን ያለ ስለሆነ ወፈር እንዲል ነው እንደዚህ ሊጥ ጨመር ማድረግበት። እንግዲህ ቃተኛን በሚሰራበት ጊዜ እኔ እንጀራዬን ጨርሼ ብያለሁ። እንደዛ ነው ድሮ የሚሰራው ብያለሁ። ለምንድን ነው እንጀራ የሚጋግረውም አብሮ ከቤተሰብ ጋር ትኩሱን መብላት እንዲመች ነው።
እንጂ ምን ጊዜም ቢሆን እንደ ቃተኛ ተቦክቶ ተጋግሮ መጠቀም ይቻላል። እና አሁን እከርነዋለሁ። ከዛ በኋላ ይሄ ለቤት እንጀራ ብለን ያዘጋጀነው ሊጥ ነው። ስለዚህ ምን ጊዜም ቢሆን እንጀራ ሲጋገር ወይም ሳይጋገር ከተፈለገ መስራት ማዘጋጀትም እንደሚቻል ነው። እና ይሄ ምንድነው አፍለኛ ነገሮችና እንደዚህ በእለቱ የሚጋገሩ ነገሮች ወጥ ከሌለ እንጀራ ከሌለ ለእንግዳ ደግሞ ቅቤም ቀበት አድርጎ ለመስጠት ከተፈለገ በዚህ መልኩ መጠቀምና መስራት እንችላለን። ሌላው ደግሞ እንደ ታሪክም ለማስታወሻ ይሆነናል። ቃተኛ ምንድነው ወጣቱ ይሄንን ላያቅ ስለሚችል እንዲታወቅና እንደ ታሪክ እንዲቀመጥ ነው ይሄን የሰራሁት ማለት ነው። ከእንጀራው አገጋገር ለየት የሚያደርገው ምንድነው በስሙ እንደተገለጸው ቃተኛ ስንል ቃ ያለ ለስላሳ እንጀራ ያልሆነ ማለት ነው። እና አሁን እንደ ማንኛውም እንጀራ ቢሆን ኖሮ አሁን አውጥቼው ነበረ። ቃተኛ ስለሆነ የሚጋገረው ቃ ማለት ስላለበት እዚህ ላይ እንዲቆይ ያደርገዋለሁ። በጣም ሳይደርቅም ኮሽኮሽ ብሎ መብላት ሳያስቸግር በጣም ሳይለሰልስም አድርገን ነው የምናወጣው። ስለዚህ የምጣዱ ሙቀት ራሱ በቂው ስለሆነ ኃይሉን አጠፋለሁ እስከነጭራሹ። ከዛ በኋላ ይሄን እነቅላለሁ። ቃሲል እጠብቃለሁ። ጠብቁኝ፣ እንገናኛለን። እሺ ይኸውላችሁ ቃ ብሏል። አሁን ቃ ማለቱን ያረጋገጥኩት ምንድነው ከፍቼ አይቼ ነው። ከእንጀራ መብሰል በላይ ከሆነ ቢከፈትም ችግር አያመጣም። አሁን አወጣዋለሁ። እዚህ ጋር ይደረጋል እና እጄን እታጠባለሁ ቶሎ ሳይቀዘቅዝ ቶሎ መቀባት አለበት። እስከነ ጠርዟ እንድትበላ ጠርዟም አብራ መቀባት አለበት። ስለሚጠጣው ነው። እንጀራው ደግሞ ትንሽ ወፈር ሲል ቅቤውን ይጠጣዋል። እሺ እንግዲህ ቶሎ ቶሎ ማዳረስ ነው። እያዳረስኩ ነው። ይበቃል። ቅቤ እንደ ፍላጎት ነው። ይሄ መጨመር ይቻላል በደንብ፣ ግን ይሄ በቂው ነው። ምክንያቱም እየተነካካም ይበላል ማለት ነው። እዚህ ጋር ብዙ ቅቤ ካለ ስጨምር እዚህ ጋር ያልተቀባውን እዚህ ነካ ነካ እየተደረገ ይበላል። እሺ አሁን እጄን ታጥቤያለሁ። ሁለመናው ንጹህ መሆን አለበት ማለት ነው። እና ቃተኛዬን ጋግሬ ጨርሻለሁ። የሚቀባውንም ቅድም ያዘጋጀሁትን ቀብቼ ጨርሻለሁ። አገጋገሩ በሁለት መንገድ ይቻላል። አንድ በጣም ቃ ማድረግ፣ ሁለት ደግሞ በመካከለኛ ቃ ማድረግ እና እንደዛ አድርጎ መጋገር ይቻላል። ለተመጋቢው እንደሚመች አድርጎ ማለት ነው። በጣም አንዳንድ ጊዜ በጣም ቃ ካለ ድርቄልና አልታኘክ ሊል ስለሚችል ያንን እንድትጠነቀቁ ብዬ ነው የነገርኳችሁ ማለት ነው። እንዲህ አድርገን ካዘጋጀን በኋላ ያበላል ስነ ስርዓት አለው። ደስ ይላል። እንዴት አድርገን ነው
ይኸውላችሁ ከላይ ብዙ ቅቤ ያለው አይመስልም። ቅድም አሁን ወፈር ላርገው ያልኩት ሊጤም ቀጭን ስለሆነ ቅቤ እንዲጠጣና ውስጡ እንዲገባ ነው። እና እንዲህ ይደረግ ጥፍ ይደረግና ይሄው ከዛ በኋላ እንዲህ እየተደረገ ይሰጣል። ወይም ደግሞ ሊበላ ገበታ ላይ የቀረበው ሰው እንደዚህ እየቆረሰ ይወስዳል ማለት ነው። እና እንደዚህ ይደረጋል። አሁን በሌላ መንገድ እንደዚህ ይደረጋል። ይችም እንደዚህ ትደረጋለች። ከዛ እኔ ይችን የጠቀለልኳትን ልብላ፣ ላፌም ይመቸኛል። እና እንደዚህ ይደረጋል። በጣም ቆንጆ ነው፣ ይጣፍጣል። ተመልካቾቼ እንግዲህ ይህ ቃተኛ አገጋገር እንደ ታሪክም ይቀመጣል። ብዙዎቹን አንዳንዱ ነገሮችን ስሰራ ለታሪክም ለማስታወሻም ይሆናል እና አንዳንድ የሚሞት ሙያዎች ካሉ እሱን ለማሳወቅና እንደገና ለማያውቁትም ነው። አላማው ያ ነው። ስለዚህ ይሄ ነው፣ ቆንጆ ነው፣ ተጠቀሙበት። እና የዛሬውን የቃተኛ አሰራር ጨርሻለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።